ሰላም ጤና ይስጥልን ተመልካቾቻችን፣ የፕራይመሎግ ነው። በፕራይመሎግ ዝግጅታችን በተለይ ኢትዮጵያውያን ከዲያስፖራ ኢትዮጵያውያን ንቁ ተሳትፎ እያደረጉበት ይገኛሉ። ከቅርብ ጊዜ ወዲህ ደግሞ እዚህ አዲስ አበባ ኢትዮጵያ ያሉ ባለሙያዎች ሀሳባቸውን እያጋሩበት ይገኛል ይሄን መድረክ። ዛሬ ደግሞ በወቅታዊ ጉዳይ ላይ ልንነጋገር ከባልደረቦቻችን ጋር ተገናኝተናል። ዶክተር ብርሃኑ ሌንጂሶ የማህበራዊ ሳይንስ ባለሙያ ናቸው። ተመራማሪ ዶክተር መንግሥቱ አሰፋ የጤና ባለሙያ እና ደግሞ የዓለም አቀፍ ጥናታቸው ምንድን ነው የሚባለው? ግሎባል ስተዲስ ኤንድ ኢንተርናሽናል ሪሌሽንስ ነው የሚባለው። ሉዓላዊነት ጥናትና የሉዓላዊ ጥናቶችና ዓለም አቀፍ ግንኙነቶች። በጣም አመሰግናለሁ ሁለታችሁም ስለመጣችሁ። እንግዲህ ዛሬ የምንነጋገረው በወቅታዊ ጉዳይ ላይ ሆኖ በተለይ ደግሞ ባለፈው እሁድ አሰቃቂ ዜጎች ላይ የተፈጸመውን ግድያ በተመለከተ ያንንም ተከትሎ ደግሞ ጦርነት ተቀስቅሷል እና ለረጅም ጊዜ መንግስት ያስተማመው የቆየው እና ጦርነት እንዳይከሰት በእኛ ግምት ጦርነት እንዳይከሰት ከመፈለግ ረጅም ጊዜ ሲያባብሉት የቆየው ነገር ወደ አልተፈለገ አቅጣጫ ያመራ ይመስላል። በመንግስትና ትግራይ ክልል ባለው ቲፒኤልኤፍ መካከል ይፋዊ ጦርነት መደረጉን ጠቅላይ ሚኒስትሩ ነግረውናል። ሚዲያዎችም ያን እየዘገቡ ነው የሚገኙት። የውጭ ሀገር ሚዲያዎች ሳይቀር ያን እየዘገቡ ነው። እስቲ ውይይታችን ለመጀመሪያ ያክል የንጹሃን ዜጎችን ግድያ በተመለከተ እንዲሁም ደግሞ ጦርነቱ መነሳቱን ምን ስሜት ሰጣችሁት? ስሜታችሁን ከማጋራት እንጀምርና የዛሬውን አጀንዳ እንደዚሁ አስተዋውቂ አብረን እንቀጥላለን። ዶክተር ብርሃኑ አመሰግናለሁ። ታጠቀ እንግዲህ ያው እንደጠቀስከው በሀገራችን በጣም እየተለመደ የመጣው ነው የዜጎች ሞት። ያም ደግሞ ያለውን የፖለቲካ ፖላራይዜሽን ወይም ደግሞ መጓተትንም ስናይ ላለፉት ሁለት ዓመት ወደዚህ ሊወስድ እንደሚችል የሚያሳዩ ነገሮች ነበሩና ይሄ እንዳይከሰት እንግዲህ በጣም ብዙ ጥረት ሲደረግ እንደነበረ እናቃለን። በተለይ ከፌደራል መንግስት ብዙዎቻችን እንደውም ፌደራል መንግስት ላይ ቁጭት ሁሉ ያሰማንበት ሁኔታም አለ። የዜጎችን መብት ከማስከበር አንጻር የተሰራው ስራ በቂ አይደለም። የዜጎችን መብት የሚያጠፉ ኃይላት እርምጃ ሊወሰድባቸው ይገባል የሚለው በጣም በጽኑ ሲቀነቀን እንደኖረ እንደቆየ እናቃለን። መንግስት ደግሞ በተለይ ፌደራል መንግስት ከዚህ አንጻር ወደ ሰፊ መሆን አለብን፣ ይሄ የተጀመረው ለውጥ እንዲቀጥል ወደ ሰፊ መሆን አለብን የሚለውን ነገር ሲያራምዱ እንደነበረ እናቃለን። እንግዲህ እንዳለመታደል ሆኖ ሀገራችን ላይ የተለመደው ይሄ ነው። ኮምፕሮማይዝ ማድረግ፣ በጠረጴዛ ዙሪያ ቁጭ ብሎ መነጋገር ምናልባት ከዓለማችን ባህሉን የሌላት ሀገር ነች ማለት ይቻላል ኢትዮጵያ። በተለይ ደግሞ ወደ ሰሜኑ የሀገራችን ክፍል ይሄ በጣም በእጅጉ የሚታወቅ ነው። አንድ ጊዜ ዴቪድ ሺን የሚባል የአሜሪካን አምባሳደር እዚህ የነበረው አንድ ጥያቄ ተጠይቆ ነበር። ምን ነበር ጥያቄው? እንደው ኢትዮጵያ ከመሄዴ በፊት ባቅ ኖሮ የተሻለ አምባሳደር መሆን ይችላሉ ብሎ የምትለው ነገር አለ ወይ ተብሎ ሲጠየቅ ኢትዮጵያኖች በተፈጥሮ ኮምፕሮማይዝ ማድረግ አይችሉም፣ በተለይ የሰሜኑ የኢትዮጵያ ክፍል እና እሱም ባቅ ኖሮ ሌላ እንትን ይከተል ነበር አለ። ሶ ያው ይሄ ባህል ካልመጣ፣ ይሄ ባህል ካልዳበረ፣ ሰው ቁጭ ብሎ መነጋገር፣ የሀሳብ የበላይነት አስፈላጊ መሆኑን ካላመንበት ወደዚህ መመለሳችን ወደ ኋላ ታሪካችን መመለሳችን አይቀርም እና ኢት ኢዝ አ ሳድ ስቶሪ። በዚህ ዘመን ወደ ጦርነት መሄድ በጣም የሚያሳዝን ነው። ግን ደግሞ አንዳንድ ጊዜ ጠመንጃን የያዘ ኃይል አንድ ጠመንጃን የያዘ ሰው ማስቆም የሚችለው ጠመንጃን ይዞ ራሱን መከላከል የሚችል ሰው ብቻ ነው ይባላል። በዚህ ዙሪያ ጦርነት እንደሚወገዝም ደግሞ አንዳንድ ጊዜ እንደዚህ አይነት ጥቂት ኃይላት ሁሉንም በሚበጠብጡበት ጊዜ እንደ አማራጭ የሚቀርብበት ሁኔታ አለ። እኔ ፐርሰናሊ ጦርነት በምንም ረገድ አልደግፍም። ግን ዜጎች እዚህም እዛም በየቀኑ እየሞቱ የምናይበት ሁኔታ ደግሞ ሲፈጠር ምናልባት ብቸኛ አማራጭ ሊሆን የሚችለው ይሄ ሊሆን ይችላል።
ዞሮ ዞሮ እዚህ ደርሰናል። አሁንም በተቻለ መጠን ይሄን ነገር ማኔጅ ማድረግ በተቻለ መጠን ወደ ሰላም በሰላማዊ መንገድ ለመጨረስ ዜጎች ሳይጎዱ ይሄ ነገር እንዲጠናቀቅ ማድረግ ደግሞ አስፈላጊ ነውና እዛ ላይ ትኩረት አድርጎ የሚዲያ ተቋማቱ ምሊቱ መስራት አለበት ብዬ አስባለሁ። አሁን የሰሜኑ የሀገራችን ክፍል አካባቢ ነው እንግዲህ ጦርነት የተጀመረው። ሌሎቹ ደግሞ ምናልባት ወደ ህሊናቸው ተመልሶ ይሄን ነገር ለማረጋጋት በተሻለ ፍጥነት ከዚህ ውስጥ ለመውጣት መሰራት ያለበት ጊዜ ይመስለኛል። ያው አሳዛኝ ነገር ነው የኢትዮጵያ ፖለቲካ ባለፉት አመታት ብዙ እድሎችን ካመከነ በኋላ በእኛ አቆጣጠር 2010 አሁን ያለው መንግስት ስልጣን ሲይዝ ለውጥ መጣ ማለት ነው። ከዛ በኋላ እንግዲህ ለውጡ ብቻ በራሱ ተፈጥሮ ይዞት የሚመጣው የፖለቲካ ውስጥ ቫኪዩም ይኖራል። ኮምፕሮማይዝ በሌለበት ማህበረሰብ ውስጥ ሁሉንም የፖለቲካ አስተሳሰብ ወደ ፖለቲካ ሜዳ ስታመጣ አንዳንድ ሪስኮችን ካልኩሌት አድርገህ ነው እነሱ ነገሮች ማኔጅ ተደረጉበት። ሞስት ላይክሊ ደግሞ የኢትዮጵያ ፈራጫቸው ኤሊት አሁን እንግዲህ ማንንም ማውቀስ አንችልም። ኢትዮጵያ ፈራጫቸው ኤሊት ይሄ ነው ወጣ ማለት ቢያንስ የታየው ይሄ ነው። በአመራርም በተቃዋሚነትም በፐብሊክ ኢንተሌክቹዋሊዝም ፎር ዛት ማተር ይሄን ነገር ወደ ሰላማዊ መንገድ ማምጣት ባለመቻል ብዙ መፈናቀሎች ብዙ ግድያዎች የባለፈው ውድን ጨምሮ ማለት ነው ተደርጓል። በጣም የሚያሳዝን ነገር ነው ይሄ። እጅግ በጣም ልብ የሚሰብር ነገር ነው። በዚህ ጊዜ ሰዎች በዛ ደረጃ መንግስት ባለበት ሀገር እንደዛ ሲገደሉ እሱ በጣም የሚያሳዝን ነገር ነው። አሁን እንግዲህ ወደ ሌላ ምዕራፍ ሄዷል። በይፋ የፖለቲካ ልዩነት ያላቸው ኃይሎች የፌዴራል መንግስትን የያዘው ኃይልና የክልልን የሚያስተዳድር ኃይል ረጅም ጊዜ አብሮ የኖሩ ሰዎች ናቸው ይተዋወቃሉ። አሁን እንግዲህ ወደ ሌላኛው ምዕራፍ ሄደናል። አሁን እንግዲህ መሰራ ሁለቱም ስለታጠቁ ወደዛ ደርሰናል። ይሄም ሌላ አሳዛኝ ምዕራፍ ነው። በዚህ ዘመን ጦርነትን የሚናፍቅ ሰው ማንንም አይኖርም ማንንም ማለት ነው። ግን ወደ እንደዚህ አይነት ነገር ግን እንደሚመጣ በጣም ይታወቃል። ቢያንስ አንድ አመት ተኩል የኢትዮጵያ ፖለቲካ ባለፉት አንድ አመት ተኩል የኢትዮጵያ ፖለቲካ የተከታተለ ቢያንስ ደግሞ ኮሮና ቫይረስ ተከትሎ የተራዘመው ምርጫ 2012ን እና ማለት እሱን ያየ ሰው ይሄ ነገር እንደሚመጣ ምንም ጥርጥር የለውም። ብራኑ እንዳነሳው የኮምፕሮማይዝ ነገሮችን ማመቻመች ነገር ጠፍቶ ወደዚህ መተናል። ሉክ ጦርነት ጀስቲፋይ የሚያደርገው የሚዋጋ ሰው ብቻ ነው። ቢያንስ ማለት የማይዋጋ ሰው ቢያንስ አሁን ከተጀመረ በኋላ ዲኢስካሌት ማድረግ የሚበረታታው ከዚህ ውስጥ ምንድነው አሸናፊ ሆኖ እስከ መጨረሻ ድረስ መወጣት ይቻላል ወይ የሚለው ነገር በደንብ ካልኩሌት ቢደረግ ፓሽኔትሊ ሳይሆን ኢንጌጅ ማድረግ ያለብን በንዴት ወይ በጣም በሚሊተሪ አድቨንቸር ሳይሆን የሆነ ታሪክን ለመስራት ወይ ታሪክን ለመገልበጥ ምናምን ሳይሆን የሲቪሊያን ሰዎች አገሪቷ ላይ የሚደርሰውን ሰቆቃ ሌላ የቂም ታሪክ ሌላ የእርስ በርስ ጦርነት ታሪክን መቀነስ ታሪክ ፊት ለፊት ስንቆም ብዙ ላለመወቀስ ከዚህ በኋላም መደረግ ያለበት ዲስካሌት ማድረግ ነው። ምክንያቱም አይ ዶንት ቲንክ ኢትስ ቱ ሌት አሁንም ማለት ነው። አይ ሪሊ ዶንት ቲንክ ጦርነት አውዳሚ ነው። ማንንም ከጦርነት የሚያተርፍ ኃይል ያለ አይመስልንም። የዓለም ታሪክ የሚያሳየን ጦርነት አውዳሚ እንደሆነ ብቻ ነው። የነነት ሼል የሚያሳየን ታሪክ ያንን ነው። ያው ሁሉም ጦርነት የየራሱ አሸናፊዎች አሉት። የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን መግለጫ ይሰጡ ነበር እና አድዋን አስተዋወሱ። በጣም እኔ ሲያስገርመኝ ነበር አድዋን ለምሳሌ ማምዘዛቸው እኔ ፐርሰናል ያስገርመኛል። አድዋ ዚህ ነው አሉ እና አድዋን እንደ አንድ የማሸነፊያ ስንልቦና አርገው ታጠቁትና አድዋን ሌላኛውን ኢትዮጵያዊ ወንድምህን ለማጥቃት የምትመዘው ጥሩ ታሪካዊ አብነትስ ይሆናል ወይ? የአድዋን ትርጉም ምናልባት እናንተ ስሜታችሁም እንደሆነ በዛ ታጋሩናላችሁ። ግን አንዳንድ ያሉት ነገር ላስታውሳችሁና አንደኛ ክህደት ተፈጽሞብናል ብለዋል። የፌደራል መንግስቱ ክዶናል ብለዋል። መፍትሄው ፖለቲካዊ መፍትሄ ነው ብለውም ተናግረዋል። ያው እንግዲህ ብዙ ነገር ነው የተናገሩት። ያው ኮሄረንትም አይደለም አንዳንዴ መፍራት ይታይባቸዋል። ሌላ ጊዜ ጀብደኛ ይሆናሉ።
እንደዚሁ ደግሞ ድል ከኛ ጋር ብለው ትግራይም ደግሞ የአዳሃሪያን ሲሉ ምን ይያሉ እንደሆነ አይገባኝም የአዳሃሪያ መቀበሪያ ነው ብለዋል አንዳንድ የእንደሱን ፖለቲካል ጃርገኖች ይጠቀማሉ ፍሬም ለማድረግ ክልላችን ብቻ ነች ሰላማዊ ደሴት የነበረችው አው ክልላችን ሰላማዊ ስለሆነች ያው ጣባቸውን ይዘው መጥቶብን ነው ያሉት ትግራይ ውስጥ ከየት መጣ አይባልም ሰው ሁሉ ነፃ ነው ብለውናል ይሄንንም እናንተ ትግራይ እንደዛ ነው ወይ በጉልባስ ስልጣን አያዝም በመርጫ ብቻ ነው ብለው የመርጫቸውን በማድረጋቸው ብቻ የተጠቁም እንደሆነ ፍሬም አድርገዋል በተለይ የኤርትራ ጣልቃ ገብነት ደግሞ በጣም አንራው ነው ያነሱት ኤርትራ በኢትዮጵያ ለዋለው ጉዳይ ጆን አስቀብታለች የፌደራል መንግስት ደግሞ እንዲሁ ዝም ብሏል የሚል ናራቲቭም አስቀምጣዋል በአጠቃላይ ግን እኛን በዲፕሎማሲው መስክ እየሰራን ነው ከዓለም አቀፍ መንግስታት ጋር እየተነጋገርን ነው ብሏልና ይሄም ያለው እንድምታ ምንድነው ሲነጋገሩ እየቆዩ መቆይታቸውን በአደባባይ ነግረውናል በአጠቃላይ ግን ወደ ውጊያ ከገባን ኢትዮጵያ ተፈርሳለች ብሏል ስዩ መስን ደግሞ ከዛ በፊት በነበራቸው ንግግር ወደ ጦርነት ከገባን ብዙ ሰዎች ይመጣሉ ብለዋል እነዛን ሰዎች እንደማን ሊጋብዙ አስበዋል እኛ ዞሮ ዞሮ ማውራት የፈለግነው የሀገር የናሽናል ሴኩሪቲ ጉዳይ ነው ጦርነት ውስጥ እየተከበው ምንም እንኳን ጦርነቱን በፌደራል መንግስትና በቲፒኤልኤፍ መካከል ቢሆንም ኦፊሻሊ ግን እነዛ እኛ ብቻ አይደለንም ሌሎችም ኃይሎች እዚህ ውስጥ ይገባሉ ይላሉ ነውና የነዚህ ንግግሮች ምን እንደምታሰጧቸው በኋላ ደግሞ እንግዲህ ከዚህ ከፌደሬሽን ምክር ቤት ከጠቅላይ ሚኒስትሩም ንግግር ሌሎችንም ያነሳን ነው ያያያለን ምንም ይሄን ግን ማስተዋወስ ያለብን አሁንም ወደ ኋላ ስንመለስ ከቀናት በፊት ግን ንጹሃን ዜጎች ምንም ፖለቲካ ጣልቃ ፖለቲካ ውስጥ አክተር ያልሆኑ ሰዎች በዘግናኝ ሁኔታ ተገደሉ ግን ይሄ አንድ ኢንሲደንት ብቻ ነው በሚሊየንስ ከሶማሌ በሚሊዮች የሚቆጠሩ ሰዎች ሲፈናቀሉ ነበር በለውጡ ማግስት ሴቶች ይደፈሩ ነበር ህፃናት ይገደሉ ነበር አዛውንቶች ይገደሉ ነበር ያ ነገር እየሰፋ መጥቶ ሀረርጌን ጉጂን ያለ እየሰፋ መጣ ጂኦግራፊካሊ ከዛ ሌሎች ክልሎች ሁሉ ውስጥ ገባ በሶማሌና በኦሮሚያ ላቆማም አፋር ውስጥ ነው ንጹሃን ዜጎች ተገለዋል ጉጂ ውስጥ ተገለዋል እዚሁ ሸዋ ውስጥም ተገለዋል እና በተለያየ ቦታ ነው አድማሱን እየሰፋ የመጣው አማራ ክልል ውስጥ ችግሮች አሉ what is going on እነዚህ ናሬቲቮች አሁን የናሽናል ሴኩሪቲያችን አሁን በሚመጡት ናሬቲቮች ውስጥ እንዴት ነው መታየቱ ወዴት ነው እየሄደ ያለው ዶክተር ብሬን አይ ቲንክ እሱ አሁን የተቃቀስካቸው ነገሮች እንግዲህ በግልጽ ስናያቸው የነበረና ምናልባት በለውጡ ምደት ፈተናዎች የሚባሉት ናቸው ግን እንደ ወደዛ ከመምጣታችን በፊት የሀገሪቷንም ራሱ ኢትዮጵያ ራሷ ከጦርነት ጋር ያላትን ቁርኝት and then probably we can ask question is it really unique to TPLF or hullum የኢትዮጵያ የፖለቲካ ኃይላት እንደዚህ አይነት ሴንቲመንታላቸው የሚለውንም ነገር አብረን ለማየት የሚጠቅመን ይመስለኛልና ከአመሰራራቱ ብናይ ያው እንደ ብዙ ስቴት ኢትዮጵያ በጦርነት በወረራ ነው የተሰራችው ከዛ ደግሞ በወረራ ከተሰራች በኋላ በፖሊስ ወይ በጠመንጃ ፈሙዝ ነው ተጠብቃ እዚህ ደረሰችው እቺ በወረራ የተሰራች በጦርነት የተገነባች በአፈሙዝ በጠመንጃ ተጠብቃ ደግሞ እዚህ ደረሰችው ሀገር ውስጥ ስልጣን ከአንዱ የፖለቲካ ቡድን ወደ ሌላ ሲተላለፍ ሁሌም ጦርነት አለ። አጼ ምኒልክ ይዞ በተፈጥሮ ሞት ወደ ኢያሱ ስልጣን ሲተላለፍ በኢያሱና በኃይለ ሥላሴ መካከል የተደረገው ጦርነት ይታወቃል። ከዛ ደርግ ንጉሱን ለመጣል ያደረገው ይታወቃል። ከዛ በኋላ ደግሞ በዛ በደርግ ዘመን በውስጥ የነበረው የፈሰሰው ደም ይታወቃል። ከዛ ጉሬላዎቹ ደርግን ጥሎ ለመምጣት የተደረገው ይታወቃል። probably እንግዲህ for the first time power transit ሲያረግ ያው ብዙ ንጹሃን ዜጎች ሞተውበት ያመጡትም ለውጥ ቢሆን በሁለቱ የፖለቲካ ኃይላት መካከል የጠመንጃ ጦርነት አልነበረም። ስለዚህ ከታሪኩ አንጻር ሲታይ ያው የሚፈልግ ነገር የቀረ ነገር አለ ማለት ነው። ከዛ በኋላ ሁለቱ ኃይላት እንግዲህ መጓተት ውስጥ ገብቷል። አሁን አንተ ያልካቸውን ኢንዳይሬክት ወይም ደግሞ ፕሮክሲ ዋሮች ነበሩ። ከፌደራል መንግስትም እንደምንሰማው ኢምፕሮክሲ ዋር በጀርባ ስፖንሰር የሚያደርግ
ፋይናንስ የሚያረግ የሚያደራጅ የበፊቱን ስርዓት ይዘውሩ የነበሩት ህዋቶች ናቸው የሚለው በሰፊው ይነሳል። ሶ ኢንዳይሬክት የሆነ ጦርነት ውስጥ ነበሩ ማለት ነው። ሲቪላንን እየገደሉ እንደ ባርጌኒንግ ፓወር ሊጠቀሙበት ሲታገሉ እንደነበረ እናቃለን። እዚህ ሀገር ውስጥ ላለፉት 2 አመታት በጣም ብዙ ዜጎች ሞተዋል። በጣም በማይመለከታቸው ተፈናቅሏል ሞተዋል። ሶ ጦርነት ነበር ማለት ነው። እነት ይሄ የ ጋርዲያንስ ኦፍ ዘ ስታተስ ኮ ያንን ለመመለስ ይሄንን የለውጡን ኃይል ወይም ደግሞ የለውጡን አመራር አዳክሞ ወደዛ ለመመለስ ዜጎችን ሄር ኤንድ ዴር በ30 በ40 በ50 ያስገደሉ እስከዛሬ መቆየታቸው ጦርነት መኖሩን ያሳያል። አክቲቭ ባይሆንም ማለት ነው። ይሄ ባትል ግራውንድ ላይ የሆነ ባይሆንም ዜጎች ይሞቱ ነበር። አሁን እንግዲህ በኋላ ደግሞ ወደ በኮሮናም ከኮሮና ጋር ከምርጫ ጋርም ተያይዞ የመጣው ቴንሽን በጣም ስካሌት ያረገ እንደ መንግስቱ እንዳለው በጣም እየከረረ የመጣበት ሁኔታ ነበርና አሁንም እየከረረ ሲመጣ ያው ሌሎችን እዛ እዚ ሳቦቴጅ ማድረጎች ይታያሉ። እንዳነሳችሁ ታው ለምሳሌ ባለፈው እሁድ መራቦለጋ የተፈጸመው ነገር በጣም አሰቃቂ ያሳዛኝ ነገር ነው። ፕሮባብሊ እንግዲህ ከሱ ጋርም ተያይዞ ነው ወደዚህ አሁን የተመጣው። የውጪ ኃይሎችም የሚጋበዙበት ሁኔታ እንዳለም የተጠቀሰበት ሁኔታ ነው ያለው። ሶ ሲጀመር የኢትዮጵያ ታሪክ ራሱ ከጦርነት ጋር ያለው ቁርኝት በቃ የሚገርም ነው። ጦረኛ መሆንን እንደ ጀግንነት ነው ምናነሳው። ሶ ደብረጽዮን ከዛ አንጻር አድዋን እንደ የኢትዮጵያ አንድ ትልቅ አቺቭመንት አርጎ እንደ ደሞ ዘ ፋክት ዘት ኢት ኢዝ እዛ መሆኑ ሶ ኤኒባዲ አሁንም ከሄደ እንደዛው ይሆናል የሚለው አድዋ ማን ነው የተዋጋ የሚለው እንዳለ ሆኖ ማለት ነው። እሱ ኢትዮጵያ ራሷ እንደ ሀገር ከጦርነት ጋር ያላት ቁርኝት ጦረኛ መሆኗን እንዴት እንደምታወድስ በጣም በኢትዮጵያ ታሪክ ውስጥ በርግጥ ትልቅ አቺቭመንት ሊሆን ይችላል። ግን አሁንም የሚጠቀሰው የአድዋ ጦርነት ነውና ከጦርነት ጋር ያለን ቁርኝት እንደ ሀገር ለጦርነት ያለን ቦታ ትልቅ ነው ወይም ፖዚቲቭ ነው ማለት ይቻላል። which is bad በቃ ባጭሩ መጥፎ ነው። ይሄ መቀየር አለበት። ይሄ ጠመንጃ ቁጭ አርጎ በሐሳብ መነጋገር በአይዲያ ለማሸነፍ መታገል ባዶ እጅ ጠረጴዛ ላይ ቁጭ ብሎ በስክብርቶ መነጋገር መጀመር ካልተቻለ እዚህ ሀገር ላይ እንደ ሀገር መቀጠል አንችልም። እስከዛሬ ቀጥለናል because ዓለምም ራሱ relatively ዛው አካባቢ ስለነበረች አሁን ግን ዓለም ሄዳለች። ስለዚህ ጠመንጃና ምናምን ይፎክርክ ማይዳ አንችልም። ሌላ አንድ መጨመርን ፈልጎ TPLF ራሱ specifically እንግዲህ TPLFን እንዴ ኢትዮጵያ ራሷ ለጦርነት ያላትን ለማንሳት ሞክራለች። TPLF ደግሞ እዚህ ሀገር ውስጥ ሁለቱን ስርዓት በጠመንጃ ለመዋጋት ቆርጦ ያለ ድርጅት መሆኑና probably unique ምናልባት እኔ እሱ ነው እንደው ተች ማድረግ ፈልጌ ነበረው። ዶክተር መንግስቱም እዚህ ላይ እንትትል ይሆናል። ይህ ኃይል እዛ ያለው እና ደግሞ የነሱ ትውልድ አጠቃላይ ምክንያቱም እነዚህ የ60ዎቹ ትውልድ ናቸው ብዙዎቹ አን ፖለቲካል ማይንዱ ያለው ትልቆቹ ላይ ነው። 60 አመት እንግዲህ እንደው በጀነሬሽን ዴፊኒሽን ብንል ከሁለት በላይ ትውልድ ማለት ነው። እንደው ሁለት ትውልድ አድርገን እንኳን ወሰደው ስንት ትውልድ ማለፍ አለበት የነዚህ ሰዎች ኢጎ እንደው ለማሟላት። ምክንያቱም ገና በጧቱ በጦርነት ነው ጀመሩት ወጣትነታቸውን በበራ ጦርነት ከዛ በነፍጥ ከዛ ሀገር ቀይረው ደግሞ አገሩን እንግዲህ በመናየው መንገድ ማስተር ማይንድ አድርገው የዛሬውን ኤክስትሪሚዝም እዚህ ሀገር እየጎላ የመጣውን ይሄ በዘር በምን የመከፋፈሉን ነገር እንደ አንድ ትልቅ ኢንተርፕራይዝ ወስደውት በዛ ነው አገር ሲመሩ የነበረው። አሁን ሉዝም ሲያደርጉ በሽምግልናቸው ወራት ጦርነት አውጀዋል። ግን የኢትዮጵያ ስንት ጀነሬሽን ማለፍ አለበት በጦርነት ውስጥ? መቼ ነው ይሄ ጦርነት ከበሮ የሚቆመው እዚህ ሀገር? ይሄ ትውልድ አሁን ያለው ትውልድ ይብዛም ይነስም ትንሽ ትምህርት ያለው ቴክኖሎጂ ያለው ከዓለም ጋር ዓለም የት እንደደረሰ ያውቃል። ባለፈው 60 አመታት እኮ ዓለማችን ውስጥ ብዙ ነገር ነው የተቀየረው። ያልነበሩ ሀገራት በዓለም ካርታ ላይ ተናል። ግን በፖዚቲቭ ነው እንግዲህ በፖዚቲቭ
ብዙ ኢኮኖሚዎች የሚገርም ምርታየ ነው ባለፉት 40 እና 60 አመቶች ውስጥ ነው። አሁን ዛሬ ዓለማችን ላይ ምን ተክሳቸው ጥሩ ኢኮኖሚዎች ያደጉ ሀገሮች ከድህነት መውጣት ይቻሉት በእነዚህ አመታት ውስጥ ነው። እነዚህ ሰዎች ከጻነታቸው ጀምሮ ከሰፈር ጦር ጀምሮ ወይ ደግሞ ከዱላ ከዩኒቨርሲቲ ጠብ ጀምረው ዛሬ በሽምግልናቸውም ስለ ጦርነት ነው የሚያወሩትና ትውልዱ መቼ ነው ነጻ የሚሆነው? መንግስቱ ምንድነው ማድረግ ያለበት? በጣም አስቸጋሪ ነገር ስለሆነ ነው። ምክንያቱም ሰዎች እነዚህ ወጣቶች ሜንተር ማድረግ ባለባቸው ሰዓት፣ ሪታየር አድርገው አገር አድቫይዝ ማድረግ ባለባቸው ሰዓት ላይ አሁንም ሌላ ጦርነት ነው የሚፈልጉት። እና በጣም ይሄ ትውልድ መቼ ነው ነጻ የሚሆነው? መቼ ነው ጦርነት የማይሰማበትን ጊዜ? መቼ ነው ወደ ስራ የሚገባው? ጦርነት አስከፊ ስለሆነ ለማንም ስለማይጠቅም እንዳነሳ ሆኖ ግን አጠቃላይ ነገሩን ለማለት ያህል በታዳጊ ሀገሮች አብዛኛው ጊዜ ወይ በጣም አውራ ፓርቲ ወይ መሰል አውራ ፓርቲ ወይ የግለሰብ አምባገነን ነው ብዙ ጊዜ የሚቆየው። ያ ወይ ፓርቲው ወይ ግሩፑ ወይ ንጉሱ ወይ አምባገነን ችግር ሲገጥመው ቲፒካሊ ሀገር ኢሹ ነው የሚሆነው። የሀገር ጉዳይ ደግሞ ሲሆን የሀገሪቷ ትኖራለች ወይስ ትቀጥላለች የሚል ነው የሚሆነው። ይሄ በጣም የተጠና ጉዳይ ነው። የኢትዮጵያን የባለፉትን 20 አመታት ብቻ ማለት የዚህን ስርዓት ብቻ ካየ የኢህአዴግ በጣም ዶሚናንት አክተር ነበር በኢትዮጵያ ፖለቲክስ ውስጥ። ሃይሊ ቻሌንጅ የተደረገባቸው ግዚያት በጣም ጥቂት ጊዜ ነው እውነት ለመናገር ማለት ነው። ብዙ ነገር በፖለቲካ ሮማንታይዝ ማድረግ እንችላለን ግን ረጅም ፕሮትራክትድ የሆነ ቻሌንጅ አላጋጠመው ኢህአዴግን ማለት ነው። ከመለስ በኋላ ኢህአዴግ ግን ምንድነው እየሆነ የመጣው? የህዝብን እንትንም መቆጣጠር አልቻለም የህዝብ ቁጣን። ከዛ ቻሌንጅ መደረግ ጀመረ። በአዲስ በሆነ ኃይል በአዲስ ናሬቲቭ ቻሌንጅ መደረግ ሲጀምር ይሄ ኃይል ነው ለሁለት የተከፈለው። ይዞት የመጣው ሴኩሪቲ አለ አባራተሱ የሀገሪቷን መከላከያ ይሄንን ስትሮንግ መከላከያ በዚህ 30 አመት ጊዜ ውስጥ ነው የሰራው ማለት ሳሙኤል አንተንግተን ምንድነው የሚለው በደሃ ሀገራት ወይ ደግሞ ኢን ቼንጂንግ ሶሳይቲስ ሀገር ወይ ስቴቷ ፓርቲ ነው የምትመስለው ይላል። ቲፒካሊ እንደዛ ነው የቀረጸው ኢህአዴግ ማለት ነው። ልክ የአይዲዮሎጂውም ተነሳ የዴቨሎፕመንታል ስቴት የሚባለው አይዲዮሎጂ ፈረሰ ማለት ነው። ከመለስ ጋር ሲሞት 6 አመታት ትንሽ ኢኮኖሚም ካነጋጋ በኋላ ሲሞት ይሄ ምንድነው ህብረ ብሔራዊ ፌዴራሊዝም የሚባለውም ደግሞ በጣም ሮማንታይዝ ማድረግ ሲቀር ሌትስ ዱ አዘር ዌይ ተብሎ ሲጀመር የዛሬ 3 አመት አካባቢ ይሄ ለውጥ ሲጀመር ቫካንት ነገር መጣ። ያ ቫካንት የአይዲዮሎጂ ቫካንሲም አለ ቦታ ቫካንት ነው ማለት ባዶ ቦታ ነው። ሁለተኛ ደግሞ የኔሽን ቢልዲንግ ፕሮጀክቱ የሀገሪቷ ማንነት ብዥታ አለ። ከዚህ አንጻር ነው አሁን ዶክተር ደብረጽዮን ምን ሆነ እዚህ አዲስ አበባ ያለው ኃይል ይወቃቀሳሉ። ብዙም እነዛ ፕሮፓጋንዳ ላይ ዱዌል ባናረግ ጥሩ ነው። መሰረታዊ ስትራክቸራሊ ልዩነት አለ በሁለቱ መካከል ማለት ነው። ልዩነቱን ደግሞ በሰላም መፍታት አልፈለጉም። ስለዚህ የፈለጉትን ነገር ሊሉ ይችላሉ ማለት ነው። ኢን ዘ ሚን ታይም ኤርትራ ሊጠራ ይችላል፣ የፈለገውን ነገር ሊል ይችላል፣ አህዳዊ ሊል ይችላል። ይህንን ሪጅሙን ካራክተራይዝ የሚያደርግበትን ዝም ብለህ ተመልከተው። አህዳዊ ነው፣ አምባገነናዊ ነው፣ ግለሰባዊ ነው። ቲፒኤልፍ ደግሞ የማይኖሪቲ ነገር ስላለበት በጣም ሮማንታይዝ ያደርጋል የማይኖሪቲ ሩልን ማለት ነው። ምንም አይገርምም ማለት ነው። የኔሽን ፕሮጀክቱም ክፍተት አለ፣ የአይዲዮሎጂም ክፍተት አለ። በዚህ ጊዜ እንግዲህ ከላይ ኦቨርአርኪንግ ኢሹ ከሌለ ማለት ሁሉን ነገር የሚከድን ትልቅ ኪዳን ነገር ከሌለ ይሄ ነገር መምጣቱ ብዙ አያስገርምም። ለውጥን ሳቦቴጅ ማድረግ ሊሆን ይችላል፣ ፕሮክሲ ዋር እንደፈለግኮ ልትጠራው ትችላለ፣ የሚዲያ ፕሮፓጋንዳ ልጠራ ትችላለ፣ ብዙ ነገር በዚህ ውስጥ ማጠቃለል ትችላለ ማለት ነው። ግን እኮ እነዚህ አሁን ፕሮፓጋንዳቸውን እኮ ዝም ማትለው ለምዶ ተቃል ዝም እያልኩት አይደለም። በፕሮፓጋንዳቸው ይህን ሀገር 27 ዓመት መርተውታል። በፕሮፓጋንዳቸው 17 ዓመት በዛ ፕሮፓጋንዳ ታግለው ስልጣን ይዘዋል። በአጠቃላይ ከ40 ዓመት በላይ ይህን ሀገር በአንድም በሌላ መልኩ ሲያስተዳድሩትም ሲያምሱትም ሲያደርጉት ነበረ። አሁን ለምሳሌ የስዩም መስፍንን እና የደብረ ጽዮን እኛ አሁን ትግራይ ያለችበትን ስትራቴጂክ ቦታ እናቃላለ። አሁን የሀገራችን የአጠቃላይ የኢትዮጵያ ጂኦፖለቲክሱ ናሽናል ሴኩሪቲ ጉዳይ ነው የሚያሳስበን አይደለም። ሊጋብዟቸው የፈለጓቸው ሰዎች አሁን ድንበር አሁን ለምሳሌ አሁን ድንበሩን እንመልከት። እነሱ ያሉት እንግዲህ ለሱዳን ቅርብ ናቸው።
ሱዳን ውስጥ የትራንዚሽናል ጋቨርንመንት ነው ያለው። ስሮንግ መንግስት አይደለም፣ በብዙ ጫና ስር ያለ መንግስት ነው ያለው። እንዳያችሁት ሐሳቡን በተለያየ እጅ የሚጠመዘዝ መንግስት ነው ያለው ሱዳን ውስጥ። አሁን ግብጽ ከኢትዮጵያ ጋር ያላት ጉዳይ አለ። አሁን በአባይ ጉዳይ ላይ በጣም ጥሩ ጊዜ አይደለም። አሁን የቅርቡ የአሜሪካ መንግስት ጫና ነበር የምታውቁት። እንደገና ደግሞ ይሄ ቀጠና አጠቃላይ ይሄ ቀጠና ያልተረጋጋችን ኢትዮጵያ ካገኘ ለመደፍረስ በጣም ቅርብ ነው። ምክንያቱም ጠንካራ የኢትዮጵያ መንግስት ካለ፣ የተረጋጋ ኢትዮጵያ ካለ ቢያንስ ሶማሊያም የምታውቁት ነው። ከዛ ስትዘሉ ግን ሊቢያ ያለበት ሁኔታ ይታወቃል። ከዛ ቀጥሎ ቻድ ነው ያለው። ይሄ ሪጅን በኢትዮጵያና በሱዳን መካከል ላይ ማንም አሸባሪ ብቻ ብለው ወንበዴ ምንም ብለው ኮሪደር ካገኘ የኢትዮጵያ ናሽናል ሴኩሪቲ ምን ላይ ነው የሚወድቀው? እነዚህም ፕሮፓጋንዳዎች ከዚህ አንጻር ነው ማያቸው። ምክንያቱም የሚመጡ ሰዎች አሉ ካሉ ማናይ ሰው ነው የሚመጣው? ከየትስ ነው ሊመጣ የሚችለው? እና ዶክተር ብሬ እዚህ ላይ ምን ትላለህ? አንድ መጀመሪያ ያነሳውን ጥያቄ እስቲ ትንሽ ጠለቅ አድርገን እኔ ህወሓት ቢያንስ ላለፉት 44 ዓመታት ነበረ አይደለ ኤግዚስት ያደረገ። ሶ ይሄ ድርጅት ላለፉት 47 ዓመታት ከዛ ውስጥ ጦርነት ውስጥ ያልነበረው ስንት ነው ብትለኝ ምናልባት 27 26 ዓመታት ከኢትዮጵያ ስቴት ከኢትዮጵያ መንግስት ጋር ጦርነት ውስጥ ያልነበረው አመት 27 ነው። እሱንም ያው ከኢትዮጵያ ህዝብ ጋር ከሲቪሊያኑ ጋር ጦርነት ውስጥ የነበረበት ጊዜ ነው ማለት ነው። ይሄ ከኢትዮጵያ መንግስት ጋር ህወሓት ያልተዋጋበት ጊዜ ምንድነው ካልከኝ እሱ ስልጣን ላይ የነበረ ጊዜ ነው ማለት ነው። ስለዚህ የህወሓት ጦርነት የሚቆመው መቼ ነው የሚለውን ጥያቄ ጠይቀ ነበር። የህወሓት ጦርነት ህወሓት ኖሮ የህወሓት ጦርነት የሚያበቃው እነሱ ስልጣን ላይ ከሆኑ ነው አይደለም? እነሱም እያሉ ያሉት እኮ ይሄ ነው። ስልጣን ላይ ካሉን እንዋጋለን ነው። ፕሮክሲ ዋሮቹን ያነሳ ነው። ለምንድን ነው ፕሮክሲ ዋሮቹን ፋይናንስ የሚያደርጉት? ለምንድን ነው የኤክስተርናል ፎርስን ወደ ኢትዮጵያ እናመጣለን የሚሉት ካልከኝ ስልጣን ላይ እንምጣ፣ ይሄ ፌዴራል መንግስቱ ከርቶናል ማለት ምን ማለት ነው? ከስልጣን አወርደን ነው እኮ። ስለዚህ ህወሓት ኤግዚስት አድርጎ ኢትዮጵያ ውስጥ እሱ መንግስት ካልሆነ ጦርነት አለ። ይህም ማአት መረጃ ማቅረብ ይቻላል። ዋት ኢዝ ፕሮክሲ ዋር ፎር? ለምንድን ነው ስፖንሰር የሚያደርጉትን የተለያዩ የታጠቁ ኃይሎችን? ለምንድን ነው ሰው የሚያፈናቅሉት? ለምንድን ነው ሰው የሚያስገድሉት? ይሄ ለውጥ የተባለውን ሰቦቴጅ ለማድረግ ነው አይደለ? ሰቦቴጅ ሲደረግስ ምን ማለት ነው? ሰቦቴጅ ተደረገ ወይም ደግሞ የዜጎችን መብት ማስከበር አልቻለም ማለት ደካማ ነው ማለት ነው። ስለዚህ ማን ነው ጠንካራ? እነሱ they want to come back. ስለዚህ በእነሱ ወርልድ ቪው እኔ ምናልባት ያው it probably goes back to the same narrative again. አድዋ እዛ መሆኑ ባይትself ኢትዮጵያኖች ደግሞ አድዋ ላይ ፈረንጆች ማሸነፋቸው በአለም ደግሞ እስከ ዛሬ ድረስ በደንብ እሱን ታሪክ መሸጣችን የሆነ የዋሪየር ሜንታሊቲ ሊፈጥር ይችላል። ሰው እንደዛ ሶሻላይዝድ ሆኖ ሲያድግ we are the warrior እኛ ሁሌ ስንገጥም እናሸንፋለን የሚለው ነገር እንዲፈጠር አድርጎ ሊሆን ይችላል። so they probably believe in war more than anyone. እሱ እንዳለ ሆኖ ግን እሱን መቻላችን እሱን ታሪክ ይዘን ወይም ደግሞ ባለፈው ጊዜም ደርግ መጣላቸው እዚህ ሀገር ውስጥ ሌጂቲሜት ሊደር ሌጂቲሜት የስልጣን ባለቤት ነን ብሎ የማመን ነገር ግን አለ፣ በግልጽ አለ። አሁን ጠቅላይ ሚኒስትሩን እንዴት ካራክተራይዝ እንደሚያደርጉ እኮ ስታይ ይገርማል እኮ። እኔ አሁን ግልጽም አይደለም ያልከው ነገር አሁን እኔ አሁን አይ ፌል ቱ ጌት ዋት ዴይ ሴይ እኔ አንዳንዴ አይገባኝም፣ ግን ዘይ ስቲል ዋንት ቱ ቢ ኦን ዘ ፓወር እና ይሄ ዲፕ ሩትድ ነው። በቃ እኛ ካልገዛን ኢትዮጵያ ትፈርሳለች ሲሉ መስፍና ያለው እንደዚህ ከሆነ ከኛ ጋር ጦርነት ከገጠሙ ትፈርሳለች ኢትዮጵያ። ማትፈርሰው መቼ ነው? አገን ቲፒኤልኤፍ ሲኖር ቲፒኤልኤፍ ስልጣን ላይ ከኖረ እኮ ኦሮሞና አማራ ይባላል ተብሎ እኮ 27 ዓመት ሙሉ እዚህ ሀገር ውስጥ በሎካል ቋንቋ የሚያወሩትን ብቻም አይደለም ለአሜሪካን መንግስት
ሲናገሩ የነበሩ ለእንግሊዞቹ ሲናገሩ የነበሩ ጠቅላይ ሚኒስትሩ ራሱ መለዘና በራሱ ናሬቲቭ ያቀረባቸው ጽሑፎች አሉ። እኛ አንድ ቀን ከስልጣን ብንወርድ ሁለቱ ይባላሉ። It is not only that. ሁለቱም ጸረ ነጭ ናቸው። ሬሲስት ናቸው። እና ኮኤግዚስት ማድረግ አይችሉም ከእናንተ ጋር። የእናንተን ኢንተረስት ምዕራብ አፍሪካ ላይ ማስጠበቅ አይችሉም ብሎ እኮ ናሬት የሚያደርጉ እኮ ጉደኞች ናቸው። እንደዛማ ካየን። ስለዚህ እነዚህ ሰዎች ለስልጣን ያላቸው ቦታ እዚህ ሀገር ውስጥ እነሱ ስካሉ ድረስ ጦርነት እንዳይቆም ሊያደርግ የሚችል ነገር ነው። መጀመሪያ እንደተከስኩልን ያለ ምሳሌ አመግነስት ዋር በጣም አስፈላጊ አይደለም ጦርነት። አውዳሚ ብቻም አይደለም በቃ ሌላ ጦርነት ይወልዳል። There is no war that in this war የለም። የውሸት ነው። ግን ደሞ ዝምም ብለ ንጹሃን ዜጎች ከመሞቱ በቃ በፊት ለፊት ቢሆንና ምናልባት ሊያጥር የሚችል ከሆነ ማሳጠሩ የተሻለ ነው ተብሎ የሚገባበትም ደሞ ግሎባሊ እንደዛ አይነት ነገሮችም አሉ። And Malcolm X, Duro, sometimes you have to pick up the gun to put the gun down in a nigger. Now, baka imecharrasha amara isi hon. Ante tamanja matanasa kone, tamanja yazo so yye mai malles kone. And if there is a possibility, ante tamanja ansita yannin tamanja indias kamat madra kachalk, the last resort yon almane. Ine imesle nyali, federal mangustu, እንደዚህ የገባበት ይመስለኛል እንጂ እስከመተቸት ድረስ ይሄንን ነገር እንደዚህ አይነት ነገር እንዳይኖር በጣም ጥረት ሲያደርጉ እንደነበሩና ከኢትዮጵያ ሜንታሊቲም ፕሮባብሊ ከኢትዮጵያ ሳይኮሎጂም የወጡበት ይሄ መንግስት አይደለም ይሄ ልፍስፍስ ነው ይሄ ምንም ሊያረጋ አይችልም ተብሎ ተስፋ እስኪቆረጥበት ድረስ የታገሰ ይመስለኛልና በጣም አስቸጋሪ ኃይል ነው ባይ ዘይ ቲፒኤልኤፍን ምንም መቀባባት አያስፈልግም። ረጅም አመት ነው እነሱን ያየሁት። they are very different. unfortunately የኢትዮጵያ ህዝብና መንግስት ወደማይፈልጉበት አቅጣጫ ይዟቸው ሄዱ ይመስለኛል። በአንድ በኩል ተሳክቶላቸዋል ጦርነት ይፈልጋሉ ይመስለኛል። ምክንያቱም they have been inviting ጦርነትን በጣም ይፈልጉታል። ጦርነት አውዳሚ ነው። ከዛ ከነሱ በላይ ምስክር አይኖርም እሱ ለመናገር። ምክንያቱም ጦርነቱ ሲቆይ እነሱ ናቸው። ያንን ነገር በጣም ለምዶት ከሆነ ሜንታሊቲያቸው ቆዳቸው ሁሉ ለዛ ኢንሴንሲቲቭ ሆኖ ከሆነ ምንም ማድረግ አይቻለም። ጦርነት ግን ለትግራይ ህዝብ በተለይ የጦርነታው ደማ የሚሆነው ፕራይመሪሊ ሱ ነው። ጦርነቱ ለጀመሩት ዘም ያሉበት መቀመጫቸው ላይ ምድራቸው ላይ ነውና እሳት ላይ ህዝባቸውን ማግደውታል። ያ ህዝብ ያሳዝናል። እንደማንኛውም የኢትዮጵያ ህዝብ ዲሞክራሲ ይፈልጋል ፍትህ ይፈልጋል መልማት ይፈልጋል። ሁሉ ጊዜ ግን ድንበር ላይ እንደመሆኑና በታሪክም ደሞ ብዙ ጦርነቶች የተከናወኑበት ምድር እንደመሆኑ ህዝቡ ያሳዝናል። ለዚህ የተፈጠረ አይደለም ንሰርልኝ ማንንም ህዝብ ለጦርነት ተብሎ የተፈጠረ አይደለም። ግን በክፉ እጅ ስትወድቅ እንዴት ነው የምትሆነው? እንግዲህ ህዝቡ አይ ቲንክ የራሱን ሮል እዛ ውስጥ ይኖረዋል። የሚፈልገውን ፊውቸር ዲፋይን የሚያደርገው የትግራይ ህዝብ ራሱ ነው። ሌላ ኃይል ሊሆን አይችልም። እና ጠቅላይ ሚኒስትሩ ማድረስ ያደርጉ ያንን ነው ክሊር ለማድረግ የፈለጉትና ይሄ ጦርነቱ ወደ ትግራይ እንዳይሄድ ከመፈለግ የተነሳ ብዙ ፌደራል መንግስት ቁመናው ራሱ ሰው እስኪተቸው ድረስ እና እውነት አገር እየመሩ ነው እዚህ ሰዎች እስኪባል ድረስ ሆነዋል። ግን ወደ አልፈለጉት ጦርነት አሁን የገቡ ይመስለኛልና ያ ዲዛይረብል አይደለም ለማንም እንፈልገው አይደለም። ግን በዚህ አጋጣሚ እስቲ ወደ ኋላ እንሄድና ትግራይ እንግዲህ አንዱ ትልቁ ነገር ማነው ቲፒኤልኤፍ ስልጣን ማጣቱ ነው ችግር የሆነው። ስልጣን ግን ያሳጣው ሁኔታ ምን ነበር? እንግዲህ 27 አመት ብዙ ጦርነት ያላየበት ራሱ በሚፈጥሮ ችግር ካልሆነ በስተቀር ወራሪ ያልነበረበትም ከኤርትራ ጋር የነበረው ጦርነት አንዱ ካልሆነ በስተቀር ከዛ ውጪ በጣም ሪሌቲቭሊ ፒስፉል የሚባል እሱ ህዝቡን የጨቆነ በተለያየ ምክንያት ግን ይሄን ሀገር ረጅም ጊዜ አስተዳድሯል ያ ኃይል። what led to this change? አሁን እንግዲህ ትልቁ ነገር ለውጡ መንግስት ብዙ ጊዜ ለውጡ የመጣባቸው ይላቸዋል እነሱ ለማሱ ለውጡ መጥቷል ይላል። አሁን እቺን ዲስከሽን ሲ ኦፕን አፕ እናርግ ዛሬ አንድም ለያዝነው አጀንዳ ይሄ ስለሆነ ምንድን ነበር ቲፒኤልኤፍ የሚመራው መንግስት የፈጠረው ችግር እዚህ ምድር ላይ? ለምንስ ነው ለውጥ ያስፈልገን? ለውጥ እስከመጣ ደግሞ ለምን ሰላም አልወረደም? ራይት እንግዲህ ለውጥ ከመጣ ሰላም ነው አለማግኘት የነበረብን ባይ ነው።
ግን ሰላም የለንም ምንድነው ነሰሲቲ ያደርገው ለውጥ እንዲመጣ እዚህ ሀገር እንግዲህ ይሄ ቲፒኤልኤፍ ነው የሚመለከተው ፕራይመሪሊ ምን ፖለቲካዊ ሁኔታዎች ናቸው ምን ማህበራዊ ችግሮች ናቸው ወደዚህ ገፍተው ለውጡ ራሱ ግድ እንዲል ያደረጉት ያንን አንደርስታንድ ካደረግን ይመስለኛል ይሄን አዳዲሱን ዴቨሎፕመንት በተሻለ ለመረዳት እድል እናገኛለን እነዛስ ጥያቄዎች ደግሞ ተመለሰዋል አልተመለሱም ካልተመለሱ እንዴት ከዚ አሁን ካለው ችግር ጋር ሪሌት እናደርጋቸዋለን እነዛን ችግሮች መንግስትስ ደግሞ እነዛን ችግሮች ቢፈታ ቀጣዩ ዘመን ምንድነው ሊሆን የሚችለው የሚለውን ብናይ አይ ቲንክ እንትናችን ሐሳባችን አድራይተን ለመቋጨትም ይረዳናል ከማል ጀምር ይሄንን ኢሃድግ ማለት የስሪት ችግር አለበት ማለት በመሰረቱ ማለት ነው የኤትኒክ ፓርቲ ሆኖ ኮአሊዥን ነው የፈጠረው እዛው ውስጥ ደግሞ ሁሉ ግዜ ዶሚናንስ የሚጠፋ ነገር አይደለም ይሄ ከሰው ካራክተርም ከግሩፕ ካራክተርም የሚጠፋ ነገር አይደለም ዶሚናንስ ትፈልጋለ ፎርቹኔትሊ ፎር ቲፒኤልኤፍ ዶሚናንት እነሱ ነበሩ ፎርቹኔትሊ አንፎርቹኔትሊ ፎር ዘ ሬስት ሌላ ነበር ይሄ ማንንም ቢክድ ማንንም እንትን ቢል ይሄ እንትን አይደለም ሚካድ ነገር አይደለም እነሱም የሚገልጹበት ወይ አለ አዲስ አበባን ሀገር ያረግናት እኛ ነን ይላሉ which is maybe right ባ ይሄ ማለት ዶሚናንት ነበሩ ማለት ነው አሁን ይሄን በክፋት ምናምን አይደለም ይሄ የነበረ ያለ ነገር ነው በቃ ይሄ መካድ ያለበት ነገር አይደለም እኛ ይሄንን የምናነገረው ለስልጣን ለፖለቲካ ምናምን ስላል ሀቅ ስለሆነ ማለት ነው የስሪት ችግር ነበረበት የኮር የሆኑ ሲስተር ፓርቲዎች ወይ ደግሞ እነዚህ ኢህአዴግን የፈጠሩ ፓርቲዎች እኩል ስልጣን አልነበራቸውም እኩል ወሳኝነት አልነበራቸውም እኩል ህዝባቸውን ወክለው በፖለቲካም ሆነ በኢኮኖሚ ተሳታፊ አልነበሩ ይሄ ኢህአዴግ ውስጥም የፈጠረው ሬዘንትመንት አለ ህዝብ ውስጥም ደግሞ በደንብ የተወራ ነገር ነው በደንብ በፕሮፓጋንዳ የተበሉበት ነገርም ነው ማለት በጣም የተሸነፉበትን ፕሮፓጋንዳ ይሄ ነው በሁለተኛ ደረጃ ደግሞ ኢትዮጵያ ማለት ላንድ ኦፍ ማይኖሪቲስ ነች 50% እና ከዛ በላይ ሆኖ ሌላውን ተቆጣጥሮ በሃይማኖትም ሆነ በብሄር ምክንያቱም አሁን ብሄር ኮንሺየስነስ በጣም ትልቅ ስለሆነ ሞባላይዝድ ነው ኢን ሰም ኤሪያስ ወይ ደግሞ ክልሎች ይታጠቁ ነው ጆንዶ ሌላውን አስገዝቶ ፌዴሬሽኑን አንድ ላይ አሲሚሌሽን ስራ መስራት የሚችል ከፍተኛ ቁጥር ያለው ብሄርም ሆነ ሃይማኖት በሌለበት ሁለተኛ ደግሞ ይሄ ማይኖሪቲ የሆነው ዲቫይድድም ነው ፖለቲካል ፖላራይዜሽንም አለ ሞባላይዝድ ስለሆነ ማለት ነው አሎንግ ዶስ ፎልት ላይንስ እዚህ እንደዚህ አይነት ዳይቨርስ ፖለቲካል ካልቸር ላይ የተመከረው ኢኮኖሚክ ሞዴል የዴቨሎፕመንታል ስቴት ነው ዴቨሎፕመንታል ስቴትን እንደ ኢኮኖሚክ ፖሊሲ ብዙ ላተቸው ትችላል እንደ እኔ ኢኮኖሚስት ስላልሆንኩ ማለት ነው ማለት እንደ ማንኛውም ፊሎሶፊ ልተቸውም ልታበረታታውም ትችላል የተሳካበት ሀገራት ስላሉ ማለት ነው እነዛ ይሄ ፕሮጀክት የተሳካባቸው ሀገሮች ምንድናቸው መሰለ የቲፒካል ኔሽን ስቴት ካራክተር ያላቸው ናቸው አንድ ብሄር ወይ ደግሞ ብዙ ፎልት ላይን የሌለባቸው ሀገሮች አብዛኛው ቁጥር ወይ በሃይማኖት ወይ በብሄር አንድ አይነት የሆነበት አምባገነን ስርዓቱም አምባገነን መንግስት ጨቋኝ ቢሆንም ዴቨሎፕመንቱን በስርዓት ማስቀጠል ይችላል ያ ነገር ዲቪደንዱ እኩል ይሆናል ሌላ ጥያቄ ነው የፍትህ ተጠቃሚነት ጥያቄ እኩልነት ተጠቃሚነት ጥያቄ ሌላ ጥያቄ ነው ኢኮኖሚክ ቁጥሩን መጨመር ይችል ይሆናል በነዛ ሀገሮች ተሳክቶ ሊሆን ይችላል ኢትዮጵያ ነገር ላይ ግን ያ ነገር ዘላቂ አይደለም ሁለተኛ ደግሞ የዴቨሎፕመንታል ስቴት ችግር እንዴት ይባላል አይ መንግስት በጣም ጻድቅ ነው ለህዝብ መስራት አለበት ምናምን ይላል አሁን በጣም ሮማንታይዝ ያረጋል መለሰ ይሄንን ማለት ነው what developmental economists miss የሚያረጉት ነገር ግን ስልጣን ሽኩቻ የተነሳለታ ግን ፓርቲውን እንኩቶው ነው የሚያወጣው ቲፒካሊ ያድ ግን ያጋጠመው ይሄ ነው ለዚህ መነሻ የሚሆኑ ወደም የሆኑ ፕራክቲካል ነገሮች ላንጣ የአዲስ አበባ መስፋፋት የፍንፍኔ ዙሪያ የተደረገው የመሬት ወረራ ሌሎች ከተሞችን ፎርዛት ማተር የከተማ ፕላንም ሆነ አስተዳደር ስርዓት አልነበረው በጣም በሬንት የተያዘ ነበር ማፈናቀሉ ነበር ከዛ በኋላ ደግሞ ሚነዛ ማለት ኢህአዴግ ላይ ሚነሳው ፎልት ላይኖቹ በጣም ለፕሮፓጋንዳ የተመቻቹ ናቸው ለመውጋት ማለት ነው ምክንያቱም እኩል ተጠቃሚነትን ማስረገጥ ማትችልበት ዴቨሎፕመንታል ስቴት ዘርግተ ሮንግ ሞዴል ነው አፍነ መግዛት አትችልም ይሄንን ማለት ነው በተለይ ደግሞ ይሄ ለቲፒኤልኤፍ በጣም ትልቅ ድሮባክ ነው ምክንያቱም የቁጥር ኢሹ ከሆነ ማለት ነው ሁለተኛ ደግሞ እንደ ሁለተኛ ማስበው ኢኮኖሚን ትራንስፎርም መስክናረግ ድረስ ፖለቲካል ኦፕን አፕ አናረግም ብሎ በተለይ ከ1997 ወዲህ የወሰዱት እርምጃ በጣም ጨቋኝነት የበዛበት ነው የሚዲያ በለው የሲቪል ሶሳይቲ በል ጸረ ሽብር
አይን ያወጣ አምባገነንነት የህዝብን ያስመረረ አምባገነንነት ነው። አምባገነንነት ደግሞ በስርዓት በሬንትም ይሁን በኃይል መቆጣጠር መቻል አለበት። የቲፒኤልኤፍ የቀን ጉዳይ ነበር ማለት ኢህአዲግ የቀን ጉዳይ ነበር እንደሚወርቅ ማለት ነው። ወደዚህ የመሩት እነዚህ ናቸው። ሌሎችም ኪሳራ አጋጥሞታል። ስለዚህ በውስጥም ደግሞ የተፈጠረው ስልጣን ሽኩቻ ምንድነው? ዴቨሎፕመንታል ስቴት ዴቨሎፕመንታል ኢኮኖሚስቶች በቃ በስርዓት መንግስት ኢንፍራስትራክቸር መስራት አለበት፣ በስርዓት ካፒታልን መፍጠር መቻል አለበት፣ ሂዩማን ካፓሲቲን መስራት አለበት። ለዚህ ደግሞ ዶሚናንት የሆነ ሮል ይጫወት ነው። ግን ማን ይሁን ያኔ? ማን ነው ያ ጻድቅ መንግስት የሚሆነው? ማን ነው ለህዝብ የሚሰራው? ማን ነው ያልክ ጊዜ ኢንተረስት ነው። ያ ኢንተረስት ደግሞ በግሩፕ ነው የሚመጣው። ያ ኢህአዴግን በላው ማለት ነው። በቃ በውስጥ አንዳንዶቹ የህዝብን አመጽ ተጠቅሞ ይሄ አሁን ለውጥ ያመጣው ኃይል ስልጣን ተረከበ ማለት ነው። ይሄ ነገር እንዴት እንደመጣ ስለሚያቅ ቋንቋዎቹን እዚህ ጋር ማምጣት ይችላል። ካዳን ይላል። ገባ? ካዳን ይላል። ትክክል እኮ ነው። ስልጣን ሽኩቻ በቃ ካዳ ኦፍ ኮርስ። ይሄ ደግሞ ትልቅ ነገር ነው። በተለይ ደግሞ ዋጥን እኔ ትግራይ ክልልን በደም ስለማቀ የአሸናፊነት ስሜት በጣም ኦቨርዌልሚንግ ነው። በጣም ኢንፍሌትድ ነው። እኔ እሱ ወለታ ነው አስገራሚ የሆነ ነገር ታየ። በጣም ኢንፍሌትድ ነው። ዶክተር ብሬም ዝለን ሊጨምር ፈልጌ ነው። ተከዳን የሚለው ነገር ማለት ለመከዳት ራሱ ሰርቫይቭ ማድረግ አለበት። የሆነ ነገር ሰርቫይቭ አድርገዋል እነዚህ ሰዎች። ለምሳሌ ደርግ ኃይለ ሥላሴን ሲያስወግዳቸው በቃ ከዛም በኋላ ሹማምንቶቻቸውን በመግደል ነው፣ በማጥፋት አንኮታክቶ ነው ማለት ነው። አብዮት ነው በነገራችን ላይ ሪቮሉሽን የነበረው 1991 ወይ ደግሞ 83 ላይ እነዚህ ሰዎች ሲመጡ ያንን ስርዓት አንኮታክተው ነው፣ ብዙ ነገር አጥፍተው ነው። ከመጡ በኋላ ደርግ ምሸት ነገር ሁሉ በማውደም ነው። አሁን ለውጡ ምን አይነት ቢሆን ነው ቢያንስ ለወሬ ነጋሪ እንኳን ተርፈው ተከድተናል ብሎ ለማውራት እኮ ሰርቫይቭ ማድረግ አለብህ። እስቲ ዘ ኮንሰፕት ይሄ የለውጡን ኮንሰፕት ዶክተር ብሬን ታብራራው ፈልጌ ነው። የለውጡን ኔቸር አንደርስታንድ ብናደርግ ዛሬ ለመከዳትም ሆነ ለመክዳት የለውጡን ኔቸር አንደርስታንድ ማድረግ ያስፈልገናል። እና ለውጡ እንዴት ታየዋለህ? ምናልባት ዶክተር መንግስቱም ያለው ላይ የምትጨምረው ከሆነ ዋት ሌድ ቱ ዘ ቼንጅ። አይ ቲንክ መንጌ ሞር ሪሰንት የሆነውን ነገር የተፈጠረውም በተወሰነ መልኩ ጀነራላይዝ አድርጎ አንስቷል። ግን እኔ ትንሽ ወደዛ ብንገፋ የተሻለ ይሆናል። ኦዲየንሳችንም ሞር ቢገር ፒክቸር እንዲያገኝ ማለት ነው። ለውጥ እንግዲህ ስንል የሆነ ከኢህአዴግ በኋላ ብቻ አይደለም። ኢህአዴግ ራሱ እኮ የሆነ ለውጥ አመጣለሁ ብሎ ስራ ጥሎ ነው የመጣው። ስለዚህ ስርዓቱ ያጠፋውን ፕላስ ደግሞ በሂደት የሚፈጠሩትን መመለስ አለበት ማለት ነው። ያኛውም ስርዓት ሌላ ጥሎ ነው የመጣው። እዛ ጋር የነበረውን ችግር ይመልሳለሁ ብሎ ግን ፌል አድርጎ ሶ ኩሙሌቲቭ የሆነ የለውጥ ፍላጎት አለ ኢትዮጵያ ውስጥ። ይሄ ኩሙሌቲቭ የለውጥ ፍላጎቱን አጠቃላይ ከኢትዮጵያ ሀገረ መንግስት ግንባታ ጋር ማያያዝ ይቻላል። የኢትዮጵያ ሀገረ መንግስት ግንባታ መጀመሪያ እንዳልኩት በጉልበት ነው። በቃ በወረራ መሬቱን የቀማ ህዝቡን ቢያለውን እያስገበርክ የገደልክ ነው የተሰራው። በዛ መልኩ ነው ኢትዮጵያ እሱ እንደዛ ሲሰራ ቢያንስ ሁለት ዋና ዋና ችግሮችን ፈጥሯል። የመጀመሪያው ችግር መሬት መቀማት ነው። ሰው ልጅ በዛ ጊዜ በተለይ ላንድድ ነው፣ ከመሬት ጋር ነው ቁርኝቱ። መሬቱ ተወሰደበት ማለት ነው፣ ጥቅም አጣ። ሁለተኛው ወደዚህ ወደ አዲስ ወደሚሰራው ስቴት ሲገባ ሌላ ከስቴቱ ጋር የመጣ ማንነት ነው እንዲሰጠው የተደረገው። ሰው ሌላ ግሪቨንስ ምን አለው? የኔ ማንነት ተነካብኝ፣ የኔ ማንነት ተጨፈለቀ፣ ቋንቋዬ፣ ባህሌ ጠፋብኝ የሚለው ጥያቄ ነበረ ማለት። ስለዚህ ቢያንስ ሁለት ጉልህ የሆኑ ችግሮች አሉ። የመሬት ከመሬት ጋር የተያያዘ ወይም ደግሞ የተጠቃሚነት ጥያቄና የማንነት ጥያቄ ነበረ ማለት። ኢትዮጵያ ውስጥ ከኢትዮጵያን ስቴት ፎርሜሽን ጋር የመጣ ችግር ከዛ ያው አጼ ኃይለ ሥላሴ ያንኑ ወርሶ ያስገበሩትን ጭሰኞች የበዘበዙ መኖር ነው የቀጠሉ። የተቀለሉትን ጠቅልለው አባታ ቀለሉ ነው። ደርግ መጣና በ1975 ዓመተ ምህረት እነዚህ ሁለቱ ጥያቄዎች ነበሩ እንግዲህ በወቅቱ። ምክንያቱም እነ ዋለልኝ መኮንን ከዛ በፊት ነው ዘ ኩዌስችንስ ኦፍ ናሽናሊቲስ ሲያነሱ የነበረው። ሁለቱም ጥያቄዎች ፓራሌል ነበሩ ከደርግ በፊት። ደርግ መጣና
ይሄ የመረጥ ጥያቄ ኢኮኖሚ ተጠቃሚነት ጥያቄ ከበርቴው ማኑ ፊውዳሉ ጠፍቶ ለአርሶ አደሩ ይሰጥ ተብሎ በላንድ ፎር ዘ ቲለር ማከነት መሬት ለገበሬው ተሰጠ። ያ ስካውን ድረስ ደርግ የመሬት ባለቤት አረገን ነው የሚሉት። በርግጥ ስካውን ድረስ መሬት ይዞ ያሉ ሰዎች ያኔ ደርግ የሰጣቸው ሰዎች ነው። ከዛ በኋላ መሬት አልተሰጠም። አንዳንድ ደግሞ እንደው ትንሽ በወቅቱ የነበሩ ሰዎች ሲሉ አሁን ምንድነው የሚሉት? land for the tiller አልነበረም land for the indigenous ነበር። tiller ከሆነ ባለባቱ የተሰጠውን መሬት ላይ የራሱን ዘመዶች አስፍሮ ነበር። ለነሱ ሲባል ነው ወደ tiller የተቀየረው የሚልም አለ። እሱ እስታውን አንገባው። so የ1975ቱ ዓመተ ምህረት revolution የተጠቃሚነትም በተለይ ከመሬት አንጻር በተወሰነ መልኩ ወይም ከሞላ ጎደል መልሶ ነበር ማለት ነው። ደርግሱ መልሶ ከዛ የዘለለ መስራት አልቻለም፣ የማንነት አልቻለም፣ የራሱ ቅጀት ውስጥ ገባ። ያ ሁሉ ችግር ተፈጠረ። ሶ እነዚህ ደግሞ ከጉሬላ መጡ። 1991 ዓ.ም 1991 ዓ.ም ሲመጡ ሪሌቲቭሊ የነበረውን ትሬንድ አንደርስታንድ ያደርጋሉ። የመሬት ወጥያቄ ተመልሳለች፣ የቀረች ምንድነች? የማንነት ጥያቄ ነው። ስለዚህ እቺን የማንነት ጥያቄ እንዴት እንመልስ የሚለውን ይሄንን ፌዴሬሽን ወደ መስራት መጡ ማለት ነው። ይሄ ፌዴሬሽን ሲሰሩ በተወሰነ መልኩ በየር ተኮር ነው፣ በየር ፌዴራሊዝም ነው ይላሉ። እኔ ኮምፕሊትሊ በየር ፌዴራሊዝም ነው በሚለው አላምንም፣ ግን ፓርሻሊ የብሄሮችን ኢንተረስት ዱዋል ፌዴራሊዝም የሚባለው አይነት 3 4 ለምሳሌ የትግራይን መልሷል፣ አማራን መልሷል ማለት አይቻልም because በየር ብሄረሰቦች ነው አማራ። እንደገና ኦሮሚያን ሪሌቲቭሊ እንዲው ጋምቤላ ነው። ደቡብን ካየ 56 አንድ ላይ አንድ ክልል ነው። ብቻ ዞሮ ዞሮ በሆነ ይዘት የማንነትን ጥያቄ አድሬስ እናርግ የሚለው ነገር መጣና ይሄ በየር ተኮር ፌዴራሊዝም መጣ ማለት ነው። ፌዴራሊዝም ጥሩ ነገር ነው፣ ግን በቂ አይደለም። ባይትሰል ዲሞክራታይዝ ካላረቆ አጋ የለውም። እና ቲፒኤልኤፍ ደግሞ መንገ ያነሳውን እንግዲህ አደረጃጀቱን ለላፈውና ራሱን ያደረጀበት ራሱን ያዋቀረበት ራሱን ቁንጮ አርጎ ሌሎቹን በሙሉ የራሱ አሽከር አርጎ ኢህአዲግን ከሰራ በኋላ ድምጹን ሁሉ እኩል አርጎ የዲሞክራሲ ኮንሰፕትን በሙሉ ከውስጥ አጠፋ። የህዝብ ሪፕሬዘንቴሽን ተብሎ ስንት አመት የተጠየቀውን 5 ሚሊዮኑን እኩል አርጎ ያንን ሱዶ ኢህአዲግ ሰርቶ ገባበት ማለት ነው። ለምንድን ነው ኢህአዲግ እንደማነው ቲፒኤልኤፍ ለምንድን ነው እንደዛ የሚያደርገው? መንገ ነክቶታል። ማይኖሪቲ ስለሆኑ ሪፕሬዘንቴሽኑን ዲሞክራቲክ ሪፕሬዘንቴሽኑን ህዝባዊ ነውን። ኢህአዲግ ስሙ ምንድነው? የኢትዮጵያ ህዝባዊ ዲሞክራሲያዊ አንድነት ግንባር ነው አይደለም? ህዝባዊ ነው ዲሞክራሲያዊ ነው፣ ግን ህዝባዊም ዲሞክራሲያዊም አልነበረም። ቢኮዝ ከኢትዮጵያ ህዝቦች ለምሳሌ በክልል ካየ ከ9ኙ ክልል 4ቱን ብቻ ነው የሚያቀፈው። እንዴት ነው አንተ ከግማሽ በላይ ክልል ትተህ ህዝባዊ የምትሆነው? አይደለም፣ ዲሞክራሲያዊም አይደለም። ቢኮዝ ዲሞክራሲ አንዱ ፕሪንሲፕል ሪፕሬዘንቴሽን ነው። ኢህአዲግ ውስጥ እኮ ትግራይ 6 ሚሊዮን ህዝብ ያለው ክልልና ኦሮሚያ 40 ሚሊዮን ያለው እኩል ሪፕሬዘንቴሽን ነው ያለው። this is undemocratic democratic centralism and yet እኩል ድምጽ ነው ያላቸው እንደዛ። በዚህ ምንድነው ደግሞ ያው ደግሞ የነሱ ጉልበትና ቁጣ የ17 የጫካ ልምድ ታዋክተን የመጣ ነው የሚለው ቀራርቶ ሲጨመርበት እነሱ ብቻውን ማለት ውስጡ ያለውን ነገር ብቻ አንስተን እንለፍ። ዲሞክራቲክ መሆን አይችልም። why because ማይኖሪቲ ናቸው። ያ ፍራቻ ፈጥሮባቸው ሌሎቹን ሁሉ ቀብድዶ ያዙ ማለት ነው። 27 ዓመት ሙሉ ደርግ የመለሰውን የመሬት ጥያቄ መሬት መቀማት ጀመሩ። በተለይ ከተማ መሬት የማንነት ጥያቄን መልሳለን ያሉት ከማንነቱ ጋር ተያይዞ እኛ ሪፕሬዘንቴሽናችን ትክክል አይደለም የሚለው ማሳር ጀመሩ። ለምሳሌ አፋን ኦሮሞ የእስር ቤት ቋንቋ ሆነ እስኪባል ድረስ። ስለዚህ ቲፒኤልኤፍ ከዚህ ከማይኖሪቲ ኔቸሩ የመነጨ ፍራቻ ኦፕሬሲቭ እና በዝባዥ እንዲሆን አደረገው ማለት። ይሄ ደግሞ ህዝቡን አስቆጣ። ህዝቡ ተቆጣ። በተለይ ኦሮሚያ ክልል ያው ወጣቱ ወጣ ይጠይቁ የነበረው ጥያቄ ምን አይነት እንደነበረ ያታቃላችሁ። ራሳችን በራሳችን እናስተዳድር ያለ ጣልቃ ገብነት ቲፒኤልኤፍ በየመስራቤቱ እየሄደ
እንትን ይሰጥ ነበር ክልሎችን ያስተዳድር ነበር እሱ ይታወቃል ሰልፍ ሩልን ጠየቁ ፌር ሪሶርስ ዩዝን ጠየቁ ንብረታችንን እንጠቀም ማለቱ መጣ ማንነታችን ይከበር ቋንቋችን የፌደራል ስራ ቋንቋ ይሁንልን ይላል አሁን ኦሮሚያ ክልል ቋንቋችን የእስር ቤት ቋንቋ አይሁን በኦሮሞነት አልታሰር ይላል እና በጣም ጎላ ጎላ ያሉ ጥያቄዎች መጡ ሞከሩ ስቴት ኦፍ ኢመርጀንሲ ምናምን አርጎ ሞካከሩ አልቻሉ ኢት ዋዝ ቢዮንድ ዘም ስለዚህ ይሄ ለውጥ በዚህ መንገድ መጣ ማለት ነው ከመጣ በኋላ አስደንጋጭ ነበር ኦልሞስት ለሁሉ በተለይ ለቲፒኤልኤፍ መጀመሪያ አካባቢ አስደንጋጭ ነበር ግን እኔ አይ ቶልድ ዴ አር ስማርት ኢነፍ ቱ አንደርስታንድ ዳት አዋሳ ላይ ለምሳሌ የተደረገው ስብሰባ ላይ ደብረጽዮን የሚናገረውን ነገር ታስተውሱ እንደሆነ በአንድ መልኩ ጠቅላይ ሚኒስትሩን ሲያደንቅ ይሁን this is beyond me አይነት ነገር ነው አይደለ ሚራክል ነው ከዚህ ተነስተው ኤርትራ ሄዶ ወደው እሱ ብሎ ተታረቀ ምናምን ገርሞኛል አይነት ነገር ማለት that was a smart move እንደዛ በቃ አለመራቅ ነበር ሁለተኛ የተፈጠረውን ነገር ሁሉ እኛም ራሱ አናቅም ነበር ይሄ መሆኑ አስደንግጦናል ወንጀለኛውን አብረን እንቅጣም ይለው ነገር ተጀምሮ ነበር all of a sudden ነገሩ ተቀያየረና ጭኖ ወደ ጫፍ እኔ ልክ ወደዛ መሄድ ሲጀምሩ ነው አንድ ጊዜ እንደውም ከብልጽግና ይወጣሉ ወይስ አይወጡም የሚባል ክርክር ነበር የነሱም ተወካይ የተገኘበት ድጨ በሌላይና እኔ እነዚህ ሰዎች እነት ፖለቲካ ውስጥ ይሄን ሁሉ አመት ኖሮ ከሆነ የሚወጡ አይመስለኝም because that is not a smart move ለነሱ አጋር ድርጅት ብሎ ይህንን ሁሉ ውጭ ያስቀምጦ እነሱ ወጥቶ አጋር ድርጅት ሊሆኑ ይመርጣሉ ብዬ አልገምትም። ግን that is exactly what they did. ሄዶ እዛ ቁጭ ብሎ ቴሌቪዥን ላይ ሆነ ቴሌቪዥን ከፍቶ ብዙ ቴሌቪዥን ከፍቶ በመስኮት ለመሰዳደብ ያ ወደዚህ ነው የሚወስደው ይታወቃል። የሆነ ሆኗል አሁንም ቲፒኤልኤፍ ከዚህ በኋላ በእንደዚህ አይነት ትሪክ ስልጣን ላይ ይመለሳለው ምልቅሸት ሁሉም በተቻለ መጠን ወደ ጠረጴዛ ዙሪያ መጥቶ ተደራድሮ በእነሱ እንኳን ባይሆን በሌሎች የትግራይ ልጆች ህዝቡ ሪፕሬዘንቲድ ሆኖ ወደ መንግስት የሚመለሱበት ሁኔታ መፈጠር አለበት። ግን አንድ መጀመሪያ ያነሳ ጥያቄ አለች። ጦርነቱ አውዳሚ ነው ምንም ጥያቄ የለው የትግራይ ህዝብ እዚህ ጋር ይጎዳል እነሱ ጋር ስለሚደረግ የሚለውን ነገር አንስተ ነበር በጨረፍታ። ጦርነቱ ግን ከማን ጋር ነው? ሱ ትልቅ ጥያቄ ነው። አሁን እዛ ጋር የተቀላቀለ ነገር አለ። ቢያንስ 3 ነገር ተቀላቅሏል። ቲፒኤልኤፍ አለ፣ የትግራይ ክልል መንግስት አለ፣ የትግራይ ሪጅናል ስቴት ወይም ደግሞ በክልሉ የተዋቀረው ህዝቡ እንደማለት ነው። እነዚህ 3ቱ ማከል ክሊር የሆነ ዲስቲንክሽን ማስቀመጥ ነው። የፌደራል መንግስትም ማን ምን ያረገ እንደሆነ በርግጥ TPLF ማለት exactly የትግራይ ክልል መንግስት ማለት ነው። Unfortunately መንግስት እና ፓርቲ ሰፓሬት ይደረግ ሁለት የተለያዩ እንደሆኑ ተደርጎ at least ideologically እዚህ ሀገር ውስጥ ይነሳ ለረጅም አመት ስንል ነበርና ሁለት ኦቨርላፕ አርጓል። ቢያንስ ሁለት ኦቨርላፕ ካረገ ከትግራይ ህዝብ ወይም ደግሞ ከትግራይ ሪጅናል ስቴት እነዚህ መነጠል አስፈላጊ ነው።